ሰላም ጤና ይስጥልኝ አፓርት ቤተሰቦች እንደምን አላችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ያጠናነው ነገር ለምን ኤክስ ይገባብናል በሚል ርዕስ እንነጋገራለን። ከናንተ የሚጠበቀው እስከ መጨረሻው ድረስ መከታተል ነው። ላይክ፣ ሰብስክራይብ፣ ሼር እንዲሁም የተሰማችሁን ሜት ኮሜንት ላይ ማስቀመጥ እንዳትረሱ። ቀጥታ ወደ ቪዲዮ የመጀመሪያው ላክ ኦፍ ፕሪፓሬሽን ወይም የዝግጅት ማነስ ነው። አሁን ብዙ ተማሪዎች የሚሳሳቱት ከዚህ ላይ ነው። አጠናናቸው ስታይል ሊሆን ይችላል። በጣም አጠነም ብለው ያስባሉ፣ ነገር ግን አላጠኑትም፣ አልተረዱትም ማለት ነው ትምህርቱን። ስለዚህ ትምህርትን በበቂ ሁኔታ አለመረዳት ጥያቄዎች በትክክል እንዳንመልስ ይረዱናል ማለት ነው። ስለዚህ ከናንተ የሚጠበቀው በደንብ መረዳት አለባችሁ። እያንዳንዳቸውን ቶፒኮች ምንነታቸው ምንድነው የሚለውን ነገር በደንብ መረዳት ያስፈልገናል ማለት ነው። ሁለተኛው ሚስ ኢንተርፕሬቴሽን ኦፍ ኩዌሽንስ ነው። የጥያቄዎች የተሳሳተ ትርጓሜ ማለት ነው። ስለዚህ ብዙ ተማሪዎች የሚሰሩት ስህተት ጥያቄውን በደንብ አይረዱትም። ስለዚህ በደንብ ስላልተረዱት የሚመልሱትም መልስ የተሳሳተ ነው ማለት ነው። ስለዚህ ከተማሪዎች ምን ይጠበቃል? እያንዳንዱን ጥያቄዎች በደንብ መረዳት፣ ካጠናችሁት ጋር በደንብ ማገናኘት፣ ከዛ ቀላል ይሆናል። ስለዚህ መጀመሪያ ጥያቄዎችን አንብቦ መረዳት ለመልሱ ትልቅ አስተዋጽኦ አለው። መረጋጋት ከናንተ ይጠበቅባችኋል። ሶስተኛው ደግሞ ታይም ኮንስትሬንትስ ነው። ያ ማለት የጊዜ ገደቦች። አንዳንድ ጊዜ ታይም ሲሰጠን በጣም ጥያቄው በጣም ከባድ ሆኖ የተሰጠን ጊዜ ደግሞ በጣም አጭር ሊሆን ይችላል ማለት ነው። ስለዚህ ከዚህ ላይ ብልጠት ያስፈልጋል። መጀመሪያ ያለባችሁ ከቀላሉ ነው፣ ከዛ ወደ ከባዱ። ምክንያቱም ከባድ ጥያቄዎች ምንድነው ታይም ይወስዳሉ፣ በጣም ጊዜ ይፈልጋሉ። ስለዚህ ቀላሎቹን እንዳትስቷቸው። መጀመሪያ ቀላሎቹን ትሰራላችሁ፣ ከዛ ደግሞ በሚተርፋችሁ ጊዜ ከባዶቹን ትሰራላችሁ ማለት ነው። ስለዚህ ሁልጊዜም ጥያቄ ስትሰሩ ከቀላሉ ወደ ከባዱ፣ ይህ ደግሞ ጊዜያችሁን እንድትቆጥቡ እጅግ በጣም ይረዳችኋል ማለት ነው። አራተኛው አንዛይቲ ወይም ጭንቀት ነው። አንዳንድ ተማሪዎች በደንብ ይዘጋጃሉ፣ በደንብ ያነባሉ፣ ግን አስተሳሰባቸው በደንብ እንዳልተረዱት፣ በደንብ እንዳላነበቡት ሆነው ወደ ፈተና ይገባሉ ማለት ነው። ስለዚህ ይህ ስጋት ስላለባቸው ትኩረታቸውን ያጣሉ ማለት ነው። ፎከስ አያደርጉም ጥያቄ ሲሰሩ ማለት ነው። ያፍራቻ አለባቸው። ስለዚህ ከጥያቄው ጋር ሲገናኙ የሚያውቁትም ነገር ቢሆን እንኳን አስተሳሰባቸው አልተረዳውትም ብለው ስለሚያስቡ ጥያቄውን የመመለስ እድላቸው በጣም ዝቅተኛ ይሆናል ማለት ነው። ስለዚህ ያጠናነውን ነገር በትክክል እንዳልመልስ ከሚያደርጉ ዋነኛ ምክንያቶች አንደኛው ያልተገባ ጭንቀት ነው ማለት ነው። ስለዚህ ይህንን ማቆም አለባችሁ። ከእናንተ የሚጠበቀው መዘጋጀት ነው፣ ማንበብ ነው፣ በደንብ መረዳት ነው። ከዛ ውጭ ያለው ነገር ግን ትርፍ ነው፣ ጭንቀት አያስፈልግም። አምስተኛው ቴስት ቴኪንግ ስትራቴጂ ወይም ደካማ የሆነ የፈተና አወሳሰድ ስልት ማለት ነው። ስለዚህ አንዳንዱ ተማሪ ምንም አይነት ቴክኒክ አይጠቀም ማለት ነው። ዝም ብሎ በመጣለት ጥያቄው 1 2 3 4 ብሎ ይመጣለታል። መደዳውን አንደኛውን ይሰራል፣ ሁለተኛውን ይሰራል፣ ሶስተኛውን ይሰራል እያለ ሊሄድ ይችላል። በዚህ ጊዜ ምንድነው በጣም ታይም ኮንሱም ሊያደርግ ይችላል። ስለዚህ ምንድነው ጊዜን በአግባቡ አይጠቀሙም ማለት ነው። ስለዚህ ቅድሚያ መሰጠት ስላለበት ቅድሚያ መሰጠት አለበት ማለት ነው። በጣም የሚከብደን ከሆነ ያን ጥያቄ ማለፍ አለብን። በጣም ቀላሎችን ደግሞ ማስቀደም አለብን ማለት ነው። ስለዚህ ቴስት ቴኪንግ ስትራቴጂዎችን ማጥናትና ማንበብ አለባችሁ። ስለዚህ በነዛ መሰረት ደግሞ መዘጋጀት ያስፈልጋል ማለት ነው። ስድስተኛው ሜሞሪ ላፕስስ ወይም የማስታወስ ችሎታ ማጣት ነው። አንዳንድ ተማሪዎች በተፈጥሮም ይሁን በአንዳንድ ነገሮች የማስታወስ ችሎታቸው በጣም ዝቅተኛ ነው። ስለዚህ በዚህ ምክንያት ፈተና ላይ ጥያቄዎችን የመመለስ አቅማቸው አሁንም በጣም የወረደና ዝቅ ያለ ነው ማለት ነው። ለወደፊት እንዴት ያጠናነውን ነገር እናስታውሳለን፣ በቀላሉ እናስታውሳለን በሚል ርዕስ ቪዲዮ አዘጋጅቼ
እለቅላችኋለሁ፣ ያኔ ማየት ትችላላችሁ ማለት ነው። ሰባተኛው ኦቨር ቲንኪንግ ወይም ከልክ በላይ ማሰብ ነው። አንዳንድ በጣም ጎበዝ ተማሪዎች ወይም አንዳንድ ተማሪዎች በጣም ጥያቄዎችን ይመረምራሉ፣ ከልክ በላይ ያስቡባቸዋል እነዛን ጥያቄዎች ማለት ነው። ስለዚህ መልሱን አግኝተውት እንኳን ይጠራጠራሉ፣ ግራ ይጋባሉ፣ በተለያየ እንግዲህ ያን ጥያቄ ይመለከቱታል ማለት ነው። ስለዚህ በዚህ ምክንያት ጥያቄውን ያልሆነ ምርምር ተመራምረው ያልሆነ መልስ ሊሰጡትና ሊሳሳቱት ወይም ኤክስ ሊሆኑ ይችላሉ ማለት ነው።